ሀይ፣ እንዴት ናችሁ? እንኳን ተመልሳችሁ ወደዚህ ቻናል መጣችሁ። ይህ በፒንክለተስ ኢትዮጵያ የብሬስት ካንሰር ሰፖርት ግሩፕ እየተዘጋጀ የሚቀርብላችሁ ቲፕስ ፎር ካንሰር የተባለው ሳምንታዊ ፕሮግራማችን ነው። ባለፈው ፕሮግራማችን እንደምታስታውሱት በተከታታይ ምን እንብላ በሚል ፕሮግራም ጀምረን ነበረ። ጤነኛ የሆኑ ምግቦች ብዙ የሚያሳየው እና የሚያጋድለው አትክልትና ፍራፍሬ ነክ ወደሆኑ ምግቦች ነው። እና እነዛ አትክልትና ፍራፍሬ ደግሞ ምንድን ናቸው፣ ምን ያደርጋሉ ስለሚለው አውርተን ነበረ። የመጀመሪያው ምን እንብላ የሚለው ላይ ስለ አንቲኦክሲደንት ወይንም ደግሞ ሰውነታችን ውስጥ ገብተው ሊፈጥሩት ስለሚችሉት ሪያክሽኖች፣ ለእኛ ጠቃሚ ስለሆኑት ነገሮች አውርተን ነበረ። ዛሬ ይዘንላችሁ የቀረብ ነው እነዚህን ተአምረኛ የሆኑ አትክልቶች ምን እንደሆኑና ከነሱ ምን እንደምናገኝ ደግሞ በተጨማሪ እናወራለን። እነዚህን ስናወራ ባለፈው አንድ ሰው አንድ ማይክሮባዮሎጂስት የሆነ ሰው ኮሜንት ሳጥን ውስጥ መልእክት ትቶ ነበር እና በጣም የገረመኝን አንድ ነገር አካፍለው ነበር ለእናንተ ለማካፈል። ባለፈው ሳምንት ባካፈልኩት የጤነኛ እነዚህ ፋይቶኒውትሪንትስ የሚባሉት ውስጥ ስለ ካሮቲኖይድ ሳውርተን ነበር እና ካሮት ውስጥ ይገኛል፣ እንዴት ጸረ ካንሰር እንደሆነ ስናወራ ነበር እና እሱ ምን አለ፣ እንደውም እኮ አኪዩት ለሆነ የብለድ ካንሰር ወይንም ለኦል ለሚባለው ኤኤልኤል አኪዩት ሊምፎሳይት ሉኪሚያ እና ለኤኤምኤል ለሚባለው ደግሞ ለአኪዩት ማይሎይድ ሊምፎሳይት መድኃኒቱ ራሱ ኬሞ ራሱ ዴራይቭድ የሆነው ወይም የተገኘው እኮ ከዚህ ካሮቲኖይድ ከሚባለው ነው እና በመድኃኒት መልክ ወይም በኬሞ መልክ ከሰጡት ስንበላውማ ምን ያህል መድኃኒት አይሆን ብሎ አጽንኦት ሰጥቶት ነበር እና በጣም ገረመኝ። ይህንን ልላቸው የፈለግኩት ምግባችን ምን ያህል መድኃኒት ሊሆንልን እንደሚችል እና ምን ያህል ፈዋሽ እንደሆነ በዛውም በደንብ አድርጋችሁ እንድታዩት ስለፈለግኩኝ ነው። ዛሬ ይዤላችሁ የመጣሁት በፊት ለፊቴ ያሉ አትክልቶች አሉ። እነዚህ አትክልቶች ናቸው እንግዲህ። ከነዚህ መሀል በጣም አሁን እዚህ የምታዩቸው ያቀረብኳቸው አሉ። በጣም በቀዳሚነት ከሌላው አትክልት ውስጥ ከምናገኛቸው ብልጫ ባለው መልኩ ጸረ ካንሰር የሆነ ንጥረ ነገርን ውስጣቸው የያዙ ናቸው። ከነዚህ መካከል ለምሳሌ በዋነኝነት ደረጃ ጥቅል ጎመን አለ፣ አስቲ ውስጥ አለ ጥቅል ጎመን አለ። ሌላ ደግሞ ብራስል ስፕራውት የሚባል አለ። እሱ እኛ ሀገር የለም። የጥቅል ጎመን ፋሚሊ ነው። ነገር ግን በጣም ትንንሽዬ ናቸው። ጥቅል ጎመን የሚመስሉ በጣም ትንንሽ ቅርጽ ያላቸው ትንንሽ ቁመት ሳይዝ ያላቸው ናቸው። ሌላው የአበባ ጎመን፣ ብሮኮሊ፣ ይሄ የአበሻ ጎመን የምንለው፣ የጉራጌ ጎመን የምንለው፣ ቆስጣ፣ እነዚህ ሁሉ እና ሬዲሽም አለ። እነዚህ በጣም ከሚመከሩና ቅድም እንዳልኩት በጣም ኃይለኛ የሆነ የጸረ ካንሰር ንጥረ ነገር ያላቸው መሀል የሚመደቡ ናቸው። እነዚህ ጸረ ካንሰር የሆኑት ምግቦች እነዚህ በዋነኝነት ደረጃ በብልጫ የሚነገርላቸው ምንድን ነው የሚባሉት? ክሩሲፈረስ ቬጅቴብልስ ይባላሉ፣ ወይም ክሩሲፈረስ አትክልት ይባላሉ። እና ይህንን ቃል ያገኙት እያንዳንዳቸው ውስጥ ያለውን ንጥረ ነገር በአጉሎ በጥናት ሲያዩቸው፣ በመነጽር ሲያዩቸው መስቀል አይነት መልክ ስላላቸው እንደ ልክ እንደ ሰቃይ ነገር ስለሆነ የክሩሲፈረስ ትርጉሙ እንደሱ ብለው አሏቸው። እና ጥሩ ነገር ነው። በሽታውን ይሄንን ካንሰርን ወይንም ሌሎች ነገሮች ካንሰር ብቻ ሳይሆን ሌሎች የልብ ህመሞችን፣ ሌሎችን ክሮኒክ የተባሉ በሽታዎችን የሚዋጉልን የሚያስቀሩልን እንደሆኑ ያሳያል ማለት ነው። በጣም የሚገርማችሁ ከነዚህ መሀል እነዚህ ክሩሲፈረስ ከሚባሉት እንዳልኳችሁ አንደኛው ጥቅል ጎመን ነው። ጥቅል ጎመን በተለየ አይነት መልኩ ለጡት ካንሰር እና ለትልቁ አንጀት ካንሰር በጣም ጥሩ ለውጥን የሚያሳይ እንደሆነ ይናገራሉ። እንደውም የጡት ካንሰርን በተመለከተ ሁለቱንም የጡት ካንሰርም የትልቁ አንጀት ካንሰርንም ሬቱን ወይም ፍጥነቱን በጣም በመግታት ኃይለኛ በውስጣቸው የያዙ ንጥረ ነገር እንዳለ ይናገራል። ስለዚህ ይሄን የሚያሳየን እንግዲህ ክሩሲፈረስ ሁል ጊዜ የምናገኛቸው ናቸው። ቆስጣ ሁል ጊዜ የምናገኘው ነው። ጎመን የምናገኘው ነው። የአበሻ ጎመን፣ የጉራጌ ጎመን፣ አበባ ጎመን የምናገኘው ነው። እነዚህን በጣም በየቀኑ
በየቀኑ በሚባል ደረጃ እንድንበላቸው ይመከራል። ብዙ ጊዜ ጎመንኛ ሀገር ይሰራል ለባህላችን አዲስ አይደለም። ነገር ግን ትንሽ ለየት የሚያደርገው ጎመንን በጣም ከልኩ በላይ በማብሰላችን ማግኘት የሚገባንን ከውስጥ ያለውን ኒውትሪንትስ አናገኘውም ወይም ንጥረ ነገር አናገኘውም። ስለዚህ በብዙ የሚመከረው ምንድነው? ከተቻለ እንደውም በየጠዋቱ በጁስ መልክ እንድናደርገው። ጁስ እንዴት አድርገን እንደምናደርጋቸው እነዚህን በሂደት ወደፊት እናያቸዋለን። ግን በጁሰር ውስጥ ከተን ከሌሎች ፍሩቶች ጋር አደባልቀን ልንወስዳቸው የምንችላቸው ነው። ቆስጣንም ጎመንንም ጥቅል ጎመንም ጁስ ማይደረግ ነገር የለም። ሁሉም ካሮት በጣም ጥሩ ጁስ ነው፣ በጣም የሚጣፍጥ ነው። ከዝንጅብል ጋር ተደርጎ ጁስ መደረግ ይችላል። ከነሱ ጋር ሆኖ ልንመገባቸው የምንችላቸው ናቸው። እነዚህ ክሩሲፈረስ የተባሉት አሁን የጠቀስኳቸው የአትክልት አይነቶች ጥቅማቸውስ ምንድን ነው? እንግዲህ አሁን ቅድም ተናግረናል፣ እውነት ነው ካንሰርን፣ ጸረ ካንሰር ንጥረ ነገር ውስጣቸው አለ ብለናል። ግን ከሱ ባሻገር ደግሞ አንድ ሶስት ያህል በጣም ጠቃሚ የሆነ ነገር ያላቸውን እናወራለን። አንደኛውና ዋነኛው እነዚህ ክሩሲፈረስ የሚባሉት ምንድን ነው? ለካንሰር እንደ ድማሚት ወይንም እንደ ቦምብ ናቸው። የካንሰር ሴልን የሚያጠፉ የሚገሉልን፣ በጣም በኃይለኛ ሁኔታ የሚገሉልን ናቸው። ከሱ አልፎ ምን ነገር አላቸው? ኃይለኛ አንቲኦክሲደንት አላቸው። አንቲኦክሲደንትን ምን እንብላ የሚለው የመጀመሪያውን ክፍል ቪዲዮውን መመልከት ትችላላችሁ፣ ምን ማለት እንደሆነ እሱ አላቸው። ከዛ ባሻገር በእነዚህ ውስጥ ያሉት በነዚህ በጎመን፣ በቆስጣ፣ በጥቅል ጎመን፣ በአበባ ጎመን፣ በብሮኮሊ ውስጥ ያሉት ንጥረ ነገሮች በራሳቸው ውስጥ ከገቡ በኋላ ኢንዛይምን ያመነጫሉ እና እነዛ ኢንዛይሞች ካንሰርንና እጢን የሚዋጉ እና እንዲቀጭጩ እንዲሞቱ የሚያደርጉ ናቸው። እሱ ብቻ ሳይሆን እነዚሁ ደግሞ መልሰው ጉበታችንን በማጽዳት የሚረዱን ናቸው። ጉበታችን ውስጥ ያለ ቶክሲን ወይንም ደግሞ መርዘኝነት በተለያየ አይነት መልኩ ገብቶ ከሆነ እነዚህ ጉበታችንን በማጽዳት በጣም ትልቅ ስራን ይሰሩልናል። ሌላውና ዋነኛው የተጎዳ ዲኤንኤ ካለን ያንን ዲኤንኤ የሚረዳ የሚያግዝ ኢንዛይም ጉበታችን እንዲያመነጭ ያነሳሱታል፣ ኢንዲዩስ ያደርጉታል ጉበታችንን ማለት ነው። ስለዚህ በጣም ትልቅ ጥቅም ነው ያላቸው ማለት ነው። ይሄ ክሩሲፈረስ የሚባለው በእውነትም ተአምር የሚሰሩ አትክልቶች ናቸው። ከነዚህ አሁን ከጠቀስኳቸው በተጨማሪ ደግሞ ዛሬ አሁን ሌላው የምናያቸው ምንድነው? በፍሩት ውስጥ ወይንም ደግሞ በፍራፍሬ ውስጥ የምናገኛቸውን በቀለም በጣም ያሸበረቁ ፍሬዎች ውስጥ የምናገኛቸውን ነው። እና እነዚህ ምንድናቸው? ለምሳሌ ብሉቤሪስ፣ ብላክቤሪስ፣ ሼሪ እና ወይን የወይን ፍሬ ናቸው። ብላክቤሪስ በነገራችን ላይ እኛ እንጆሪ የምንለው ነው። በእርግጥ ብሉቤሪ በእኛ ሀገር አቻ ስም ይኖረው ወይንም እኛ ሀገር ይኖር በሌሎቹ የክልል ቦታዎች አላወኩኝም፣ ያለ አልመሰለኝም። ነገር ግን እኒህ ብላክቤሪ የሚባሉት በእንጆሪ መልክ በጣም ብዙ ሰዎች ቤት ውስጥ ያለ ነው። በጣም ጥቁር ሐምራዊ ደስ የሚል ቀለም ያላቸው፣ አለበለዚያ ደግሞ ቀይ አይነት ቀለም ያላቸው ናቸው። እነሱ በጣም የሚገርም ተአምርን የሚሰሩ ናቸው። በየቀኑ የምንመገባቸው ከሆነ ሰውነታችን ውስጥ በኃይለኛ ሁኔታ አንቲኦክሲዳንትን የሚሰጡን ካንሰርን ፋይት የሚያደርጉልን ናቸው። ይሄ ብቻ ሳይሆን ጸረ እጢ ናቸው፣ ጸረ ካንሰር ሴል ናቸው እና ደግሞ ጸረ ኢንፍላሜሽን ወይንም ደግሞ በውስጣችን ኢንፍላሜሽን የሚባለው ነገር ብዙ ችግርን የሚፈጥር ለብዙ ችግር የሚዳርገን ለብዙ በሽታ የሚዳርገን ስለሆነ ጸረ ኢንፍላሜሽን ሁሉ ናቸው። ስለዚህ እነዚህ ፍሬ ውስጥ የሚገኙት ንጥረ ነገር ምን ይባላል? ፍሌቨኖይድ ይባላል። እና ይሄ ፍሌቨኖይድ የሚገኘው እንዳልኳችሁ በጣም ብሩህ በሆነ ቀለም ውስጥ ለአይናችን መስህብ ከሆኑ ፍሬዎች ውስጥ የምናገኛቸው ናቸው። ፍሬ ብቻ ሳይሆን አትክልቶችም ማለት ነው። ለምሳሌ በጣም ብሩህ የሆነ ኦሬንጅ ውስጥ ልናገኘው እንችላለን፣ እንደ ካሮት ውስጥ ወይንም ደግሞ ብሩህ የሆነ ቀይ ውስጥ ልናገኘው እንችላለን፣ እንደ ቲማቲም አይነት ማለት ነው። ወይንም ብሩህ የሆነ ሐምራዊ ቀለም ቅድም እንዳልነው ብላክቤሪ ወይም ደግሞ እንጆሪ የምንለው አይነት ቀለም ውስጥ የሚገኙ ማለት ነው። እና ምናልባት እንግዲህ እግዚአብሔር ፈጣሪ እነዚህን ነገሮች ሲሰራቸው ለአይናችን መስህብ እንዲሆኑ እና በጣም ተደስተን እንድንበላቸው በበላናቸው ቁጥር ደግሞ በሰውነታችን ውስጥ በጣም ድንቅ ነገርን እንዲያደርጉ ለእኛ ታስቦ የተሰሩ የሚመስሉ ናቸው።
እነዚህ ፍሌቮኖይድ የሚባሉት ስራቸው ይሄ ብቻ ሳይሆን ይገርማችሁ ኮላጅን የሚባል ነገር አለና ያንን ኮላጅን የሚባል ፕሮቲን በውስጣችን እንዲበዛ እንዲጠነክር ራሱን እንዲያድስ ያደርጋሉ። እና ይሄ ኮላጅን የሚባለው በቆዳችን ስር ያለ ፕሮቲን ነው። ብዙ ጊዜ ከጊዜ በፊት እንዳናረጅ ወይንም ደግሞ ከጊዜ በፊት ቀድመን ቆዳችን እንዳያረጅ ሳግ እንዳያደርግ ወደታች እንዳይጨማደድ እንዳይወርድ የሚያደርገው ኮላጅን የተባለ ነው። እና ያንን ንጥረ ነገር እንዲጠነክር በብዛት እንዲኖር በቆዳችን ላይ እንዲኖርና ሁሉ ጊዜ ወጣት አይነት መልክ እንዲኖረንም ይረዳሉ። የወጣት አይነት መልክ ወይንም ቆዳን ደግሞ ይሰጣሉ ማለት ነው። ስለዚህ ፍሌቮኖይድ የሚባሉት በእነዚህ መልኩ እናጠቃልላቸዋለን። ሌላው ደግሞ ሌላው ከፍራፍሬ የምናገኛቸው በጣም የሚገርም ጥቅም ያለው ኮርቲሲን ይባላል። እና እነሱ ደግሞ የምናገኘው ምን አይነት ጥቅም ይሰጡናል መሰላችሁ? ብዙ ጊዜ ለአለርጂ ላለብን ነገሮች ለምሳሌ በሰውነታችን ላይ ኤግዚማ ሊሆን ይችላል፣ በጣም የሚያሳክክ ቀይ ሆኖ ሽፍ የሚልብን ልጆቻችን ላይ አዋቂ ላይ ይህንን እናያለን፣ ወይም ሃይቭስ የምንላቸው አንዳንድ ጊዜ ቱ ዘ ኤክስተንት እንደውም አስማንም በአለርጂ ውስጥ ይገባል አይደል? እና እነዚህን የሚያግድልን ወይም ደግሞ የሚዋጋልን ንጥረ ነገር ያለው ነው ይሄ ኮርቲሲን የሚባለው። እና ብዙ ጊዜ አለርጂ ሰውነታችን ውስጥ ሲፈጠር ምንድነው የሚሆነው? ሂስታሚን የሚባል ሰውነታችን ራሱን ለመታደግ የሚያመነጨው ነገር አለ። እና ያ ሂስታሚን ነው እንግዲህ ራሹንም የሚያመጣው ወይንም ትንፋሽ ማጠሩንም በአስም ጊዜ የሚያደርገው የራሱ ፕሮሰስ የሚያደርገው ሰውነታችን በሱ አሰራር ራሱን ለመታደግ ነው። አለርጂ የምንለው እሱን ነው። እና የምንወስዳቸው መድኃኒቶች አንቲ ሂስታሚን ናቸው። እና እነዚህ ኮርቲሲን የሚባሉት አንቲ ሂስታሚን የተባለ ንጥረ ነገር ራሱ አለው ማለት ነው በተፈጥሮ። እና እነዚህን የት ላይ እናገኛቸዋለን ከተባለ ደግሞ በአፕልና በቀይ ሽንኩርት ላይ እናገኘዋለን። ስለዚህ አፕልና ቀይ ሽንኩርትን በጣም ጓደኛ ማድረግ ጥሩ ነው። ልጆቻችን እንዲበሉ እነሱን ማበረታታት እና በልጆቻችን በቤተሰባችን የምግብ ስርዓት ላይ እንዲለምዱት እንዲለመድ እንዲወደድ ማድረግ አስቀድሞ መከላከያ መድኃኒትን እንደመውሰድ ልንቆጥረው እንችላለን። በጣም የሚገርም ስራ ስላላቸው። ከዚህ በተጨማሪ የመጨረሻው ዛሬ ይዤላችሁ የቀረብኩት ደግሞ ክሎሮፊል የተባለው ነው። ይሄ ክሎሮፊል የተባለው ትዝ ይላችሁ እንደሆነ ምናልባት ልጆቻችሁን ስታስጠኑ ወይንም ደግሞ በልጅነታችን እኛ ሳይንስ ስንማር የተማርነው ነገር አትክልቶች የፀሐይ ብርሃንን ወደ ኢነርጂ ወይም ወደ ኃይል የሚቀይሩበት አንደኛው መንገድ ወይንም አንደኛው የሚጠቀሙት ንጥረ ነገር ክሎሮፊል የተባለ ነው። ይሄ ክሎሮፊል ለአትክልቶች ብቻ ሳይሆን ለእኛ እጅግ በጣም ጠቀሜታ ያለው ነው። ይሄ ክሎሮፊል የሚባለው ልክ ሰው በሰው ህይወት ውስጥ እኛ ውስጥ በሰውነታችን ውስጥ ደማችን የሰው ህይወትን ያዘ እንደሚባለው ሁሉ የአትክልትን ህይወት የያዘው ክሎሮፊል ነው። ልክ ለእኛ ደማችን ህይወታችን ነው እንደምንለው ለአትክልቶች ደግሞ ክሎሮፊላቸው ደማቸው ነው ማለት ነው። ያን ያህል በጣም አስፈላጊ ነው ክሎሮፊል። ይህንን ክሎሮፊል የምናገኘው በጣም ደማቅ በሆነ አረንጓዴ አትክልቶች ውስጥ ነው። ይህንን በሌላ መልኩ በምን እናገኘዋለን? በጣም በክሎሮፊል የታጨቀ ትልቅ ኒውትሪንት ያለው የቀይስር ቅጠል ነው። የቀይስር ቅጠል ነው። ብዙ ጊዜ በእኛ ሀገር ባህል እኔ አላወቅኩም፣ ምናልባት ሊበላ ይችላል፣ እኔ አላቅም ነበረ። ግን በጣም እንዲበላ የሚመከር ጣዕም ያለው እና በጣም ብዙ ንጥረ ነገርን የታጨቀ ነው። ቀይ ስሩን ለብቻው ወስደን ቅጠሉን መጣል የለብንም። ይህንን ደግሞ ለማድረግ ምናልባት ቤታችን ሁላችንም የጓሮ አትክልት እንድናደርግ አበረታታለሁ። የጓሮ አትክልታችን ላይ ቀይ ስር ከተከልን ቅጠሉን ለብቻው መመገብ እንችላለን ማለት ነው። ስለዚህ ቅጠሉ ልክ የቀይ ስሩን ያህል በጣም ከፍተኛ ጥቅም ያለው ነው። ከቀይ ስር ቅጠሉ በተጨማሪ ፓርስሊ አለ። ፓርስሊ አንዱ ሌላው ክሎሮፊልን የምናገኝበት ነው። ፓርስሊ ይሄንን ይመስላል። ሌላ ክሎሮፊል የምናገኝበት ነው። በተጨማሪ ቅድም ያልናቸው እነዚህ ደማቅ አረንጓዴ ቆስጣ፣ እነዚህን ጎመን፣ የጉራጌ ጎመን፣ የአበሻ ጎመን የምንላቸው ማለት ነው። በእነዚህ መካከል እናገኛቸዋለን። እና እንዳልኩት ይሄ ክሎሮፊል የሚባለው በጣም ጸረ ካንሰር ነው። ጸረ ቲውመር ወይንም ደግሞ ጸረ እጢ ነው። በምንም አይነት መልኩ በናይን የሚባል እጢ ቢኖር እጢ እንዲሟሸሽ እንዲቀጭጭ የሚያደርግ ነው። በተጨማሪም ደግሞ
magnezium የተባለ ንጥረ ነገር አላቸው እና ይሄ magnezium የተባለ ንጥረ ነገርን በሰውነታችን ስንወስድ አንጀታችን ውስጥ ብዙ ጊዜ ተፈጭቶ ያልተቀመጠ ምናልባት ለራሳችን መልሶ ቶክሲክ ሊሆን ወይንም መርዛምነትን ሊያመጣ የሚችል አይነት የተቀመጠ ዳይጀስት ያልተደረገ ወይንም ሰውነታችን ወደ ለራሱ መጥቶ ያልወሰደው አብዘርቭ ያላደረጋቸው ነገሮች ካሉ እንደ ማይልድ የሆነ ወይንም ደግሞ በጣም ቀለል ያለ ላክሴቲቭም አይነት ሆኖ የሚያገለግል ነው። ስለዚህ እነዚህን አንጀታችንን ጥርግ አድርጎ የሚያጥብልን እና ያልተወሰደ ሰውነታችን ያልወሰደው የቀረው ነገር እዛ ውስጥ እንዳይቀመጥ ጠርጎ የሚያወጣልን ነው magnesium። ስለዚህ በሱ መልኩም ይረዱናል። ሌላውና ትልቁ ነገር ደግሞ አንቲቫይራል ወይንም ደግሞ ቫይረስን የሚዋጉልን ናቸው። ለጉንፋን፣ ለኮሮና፣ ለተለያዩ ነገሮች አቅም እንዲኖረን ቫይረስን የሚከላከሉልን የሚዋጉልን ናቸው። እነዚህ ክሎሮፊል የተባሉት ንጥረ ነገሮች ምናገኝባቸው ማለት ነው። ስለዚህ ሁሉ የሚያሳየው እነ ጎመን፣ እነ ቆስጣ፣ እነ ጥቅል ጎመን፣ እነ ካሮት በጣም የሚገርሙ ለሰውነታችን ኃይለኛ ጥቅም ያላቸው እነ አበባ ጎመን እና ብሮኮሊ ነው። በነገራችን ላይ ብሮኮሊን አንድ ነገር ሳላነሳ ያለፍኩት ነገር አለ። ብሮኮሊ ምናልባት በጓሮ አትክልታችን ልናበቅለው ከቻለን በጣም ህፃን ብሮኮሊ ወይንም እንቡጥ ብሮኮሊዎች አሉ። ገና ሳያድግ ማቹር ከመድረጉ ወይንም አድጎ በቃው ከመባሉ በፊት ያለ የሶስት ቀን ገና እንቡጡ ካወጣ ብሮኮሊው ካወጣ 3 ቀን የሚያክል የደረሰው እሱ በጣም በጣም ኃይለኛ ኒውትሪሽን አለው ወይንም ኃይለኛ ለጠቃሚ የሆነ ንጥረ ነገር አለው እና ያ ምንድነው ከአደገው ትልቅ ሆኖ ከቀጠፍነው ብሮኮሊ የበለጠ ከ20 እስከ 50 እጥፍ የሚያክል ኒውትሪንትስ አለው። ስለዚህ ይሄ ሁሉ የማያሳየው ምናልባት ወደ ጓሮ አትክልታችን እንድንመለስ የራሳችንን ምግብ በፖቶች ወይንም በእቃዎች ወይንም ትንሽ ቦታ ካለችን እሱ ላይ እንድናበቅል እና የሱ ተጠቃሚ እንድንሆን እጋብዛችኋለሁ። ይሄንን ነግራችኋለሁ። ዛሬ ይዤላችሁ የቀረብኩት ይሄ ነው። በጣም ተጠቅማችሁበታል ብዬ አስባለሁኝ። በሚቀጥለው ጊዜ የተለየ ፕሮግራም ይዤላችሁ እመጣለሁ። ሳልናገር ማለፍ የማልፈልገው የፒንክ ሎተስ ኢትዮጵያ የብረስት ካንሰር ሰፖርት ግሩፕ በየሁለት ሳምንቱ የምናደርገው ሰፖርት ግሩፕ አለ። በዚህ ውስጥ የምታልፍ ሴት በጣም የምናበረታታው ተስፋ የምንሰጣት ምክራችንን ኤክስፒሪየንሳችንን ልምዳችንን የምናካፍላት ነውና በቴሌግራም ግሩፓችን ጆይን አድርጉ። ያንን ሰፖርት ግሩፕ ለመቀላቀል ኑ ወይንም ይሄንን የሚያስፈልጋቸውን ሰዎች ወደኛ ላኳቸው። የተለያየ አይነት እርዳታ እንሰጣለን። የሐሳብ እርዳታ፣ የምክር እርዳታ፣ ብዙ ነገሮች። ይሄንን ምን እንብላ ምን እናድርግ ብዙ ነገሮችን የምንካፈልበት ነው። ብዙ ሰዎች ተጠቅመዋል። ብዙ ሰው አሁን የሚጠቀምበታል ብዬ አስባለሁ። ይህንን ቻነላችንን ሼር አድርጉልን፣ ለሌሎች ሰዎች ላይክ አድርጉልን። በጣም አድርጌ አመሰግናለሁኝ። በሚቀጥለው ጊዜ በሌላ ፕሮግራም እንገናኛለን። ሰላም ሁኑ።